ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንዴት ናችሁ? ሰላም ናችሁ? ዛሬ የጾም በየአይነቱ ሰርቻለሁ። ይሄ አተር አልጫ ነው። በድጋሚ ነው ቪዲዮ። ይሄ ጥቅል ጎመን በካሮት ነው። እቺ ጎመን ናት። ይሄ ድፍን ምስር ነው። ሁሉንም ያላቀረብኩት አተሩን ብቻ ቪዲዮ ላይ ከዚህ በፊት ሰርቼው አላቅም። ያቀርበዋለሁ ብዬ አስባለሁ እንደ እግዚአብሔር ፍቃድ። ሌሎቹን ግን ቪዲዮዬን ሰርቼ አቅርቤ ያለው እና ይሄንን ዛሬ ሰርቻለሁ። ይሄንን የሰራሁት ደግሞ የበረከት ስራ ነው፣ ለበረከት የሚሄድ ነው። የውላ መቼም ለቤት አይሰራም ታውቃላችሁ። ለበረከት የሚሄድ ነው። በቤተ ክርስቲያን የተሰራ ነው። ለዛ ነው እንደዚያ አብዝቼ የሰራሁት የጾም ምግብ። ጾም እንደው መሆኑ መጠን ጊዜው የጾም ሰዓት ነው። ለዛ የጾም ምግብ ሰርቻለሁ በየአይነቱ። ማን የጾም ምግብ የሚወደው? እኔ እንኳን ስጋ በሊታ ነኝ። ስጋ ነው የምወደው። ያማረው ካለ ወደ እኔ ጋር ይምጣ። የጾም በየአይነቱ ያማረው